ሊንክ ቢይ ማስቀምጦ ሊንክ አለ እሷን ነክታችሁ ጋር ወደ ፕሌይ ስቶር ያመጣችኋል ፕሌይ ስቶር ውስጥ ከገባችሁ በኋላ ኢንስታል የምትሮንስ ሲከስ አረንጓዴ በሰን አንዴ መንካ ነው ኢንስታል ካላችሁት በኋላ አፕሊኬሽኑ ስሙ ቦንዴክስ ኦሪጂን ይባላል የሚያረግልን ነገር በነጻ ፓይ ኔትወርክ የሚባለውን አፕሊኬሽን ታውቁ ከሆነ እንደዛ ነው የሚሰራው እስከ ስልካችሁ ምንም አይነት ስፒድ አይቀንስባችሁ ምንም አይልባችሁ ኢንተርኔት ካላችሁ ድረስ ብቻ ማለትም 24 ሰዓት ኢንተርኔት ኖሯችሁ አይገባም አንድ የአፕሊኬሽን ጽናቱ እስከከፍቱ ድረስ ኢንተርኔት ኖሯችሁ ይገባል ኢንተርኔቱ ከተጠቀማችሁ ከከፈታችሁት በኋላ አፕሊኬሽኑ በየ24 ሰዓቱ እየመጣችሁ ስታርት ማለት ነው የሚጠበቅባችሁ በየ24 ሰዓቱ እየመጣችሁ ስታርት ካላችሁ በኋላ ስፒዳችሁን ቡስት የሚያደርግላችሁ ሜተሮችንም ነግራችኋለሁኝ አሪፍ አሪፍ ሜተሮች ስላሉ እነሱንም ነግራችኋለሁኝ እንዴት በረንብ ደግሞ 3 4 ጥፍ ገንዘባችን እናርግባቸው መንገዶች ስላሉ ሁሉንም ለማወቅ ሙሉ ቪዲዮን እንግዲህ ማየት እንዳትረሱ እናንተ ማለት ነው አሁን እቺ ዳውንሎድ እስክታደርግ ድረስ ተጠብቃለኝ አፕሊኬሽኑ እንግዲህ አሁን አልቆልኛል እስቲ ጋር ፕሌይ ኦፕን ምትሮን አረንጓዴ በተን ነካታለኝ ካልነ በኋላ እንግዲህ አፕሊኬሽኑ ውስጥ ልክ እንደገባ እንደዚህ ያመጣልና ሳይን አፕ እናርግባቸው ሜተሮች ምናምን አሉ እቺ ጋር ኔክስት ኔክስት ይያላችሁ ማሳለፍ ስለላችሁ ወይ ደግሞ እስቲ ጋር ስኪፕ ምትሮን በተን ነካታችሁ ስኪፕ ማለት ነው ስኪፕ ካላችሁ በኋላ እንግዲህ ለአፕሊኬሽኑ አዲስ ከሆናችሁ ሳይን አፕ ምትሮን ተነኩና እዚህ ጋር ኢሜል አድራሻችሁን ፓስወርዳችሁን ፓስወርዳችሁን ድጋሚ ጽፉታላችሁ ከዛ ሳይን አፕ ምትሮን አንዴ ተነኳላችሁ ስትሮንግ ፓስወርድ ነው የሚያስፈልጋችሁ ከዛ በኋላ እዚህ ጋር ሳይን አፕ ምትሮን ተነኳታላችሁ ፓስወርዳችሁ ጠንክሬ ያለ መሆን አለበት ሳይን አፕ ካላችሁት በኋላ እዚህ ጋር አምናት ሮቦት ምትሮን ሪካፕቻ አንዴት ሞላታላችሁ ማለት ነው ሪካፕቻን አንዴ ከሞላችሁ በኋላ እዚህ ጋር ፕላንት ስትሪ ለኛን ፕላንት እና ትሪዎች ያሉበትን ኢሜጅ ነክታችሁ ቬሪፋይ ማለት ነው ቬሪፋይ ካላችሁት በኋላ እንግዲህ እዚህ ጋር ትንሽ ሎድ ያደርጋል አሁን እንግዲህ አካውንታችሁ እየተከፈተ ነበር አካውንታችሁ ተከፍቷል እዚህ ጋር እንግዲህ ኢንቫይት ያደርጋችሁም ሰው እዚህ ጋር ኮድ አስገቡላችሁ ማለት ነው እኔ ከጎኑ ማስቀምጣ ከስክሪኑ ጎኑ ማስቀምጣችሁ ኮድ አለች እሷን ከነካችሁ አስገብታችሁ ኮንቲኒው ስትሉ ቦነስ ሰጣችሁ አማኑ ሳይን አፕ ያደርጋችሁ በቦነስ እሷን ኮድ እንግዲህ እዚህ ጋር ማስገባት ከዛ በኋላ ኮንቲኒው ምትሏን በትን መንካት የሚጠበቅባችሁ ማለት ነው ከዛ ስታርታፕ ቦነስ ሰጣችኋል ነዛ ካረጋችሁ በኋላ እዚህ ጋር ሰማያዊ አረንጓዴ ኮንቲኒው በትን ምትል ትመጣለች አለች ኮንቲኒው ካላችሁት በኋላ ከእናንተ የሚጠበቀው ነገር አሁን እዚህ ጋር ቅድም ያስገባችሁትን ኢሜልና ፓስወርድ መድገም ነው አስገባችሁ በኋላ እንግዲህ ምን ማድረግ ይጠበቅባችኋል ቬሪፋይ ማድረግ ይጠበቅባችኋል ኢሜል አድራሻችሁን አሁን እዚህ ጋር ስክሮል አድርጌ የሚታያችሁ ከሆነ እዚህ ጋር ቬሪፋይ ብሎ የላከልኝ ኖቲፊኬሽን አለ ከኢሜል ላይ የተላከልኝ ማለት ነው ቅድም ያስገባችሁት ኢሜል ላይ የሚላክላችሁ ሊንክ አለ እሷን ነክታችሁ ገቡ እንግዲህ እዚህ ጋር ቢጫ ያለችውን በት ምንም እንዳትጫኑ እዚህ ጋር በሰማያዊ የተሰጣችሁ ሊንክ አለች ቬሪፊኬሽን ሊንክ እሷን አንዴ ተንኳታላችሁ ከዛ ወደ ክሮም ይወስዳችሁና ቬሪፋይ ያደርግላችሁ ማለት አካውንታችሁን ማለትም እናንተ ናችሁ አካውንቱ የከፈታችሁት ሚነው ለማረጋገጥ ያክልና ሌላ ሰው እንኳን ሎጊን ላርገባችሁ ቢል ቬሪፊኬሽን ኮዱን ስለማያገኘው ሎጊን ማድረግ ስለማይችል አሪፍ ሜተር ናት ማለት ሎድ አርጎ ጨርሷል እንግዲህ ይሄው እዚህ ጋር እንደተት ዩር ኢሜል ሃቭ ቢን ቬሪፋይድ ዩ ካን ናው ሳይን ኢን ቱ ዩር ኒው አካውንት ይለናል ወደ አፕሊኬሽኑ እንመለሳለን ማለት አፕሊኬሽኑ እስከተመለሰ በኋላ ሎጊን እንለዋለን ድጋሚ እዚህ ጋር ለቻን አረንጓዴ ሎጊን በተን መንካና እሷን ከተጫነን በኋላ ኦሬዲ ቬሪፋይ ስላደረግነው ራሱ አውቶ ሎጊን ያደርገናል ማለት ነው ያው እንግዲህ አካውንቲን ከፍቶልኛል ቶታል ባላንስ ብሎ እዚህ ጋር 000 ብሎ ያመጣልናል እናንተ እንግዲህ በኢንቪቴሽን ኮድ ስለገባችሁ እዚህ ጋር ሬቷን እንግዲህ ጨምርላችሁ ማለት ነው ኒጋ ያለው 0.01 ነው እኔ በአዲስ ስለሆነ አዲስ አካውንት ስለከፈትኩ እናንተ ግን በኔ ኮርስ ስትገቡ ከላይ ቀደም ያስቀመጥኩላችሁ ኮድ እንግዲህ ኦሬዲ አይታችሁታም ብያስባለሁ እሷን ነክታችሁ ስትገቡ እንግዲህ እዚህ ጋር ስፒዱን ይጨምርላችሁ ማለት ነው እዚህ ጋር ማይኒንግ ስፒዱን BONDEX ይባላል ኔትወርኩ ማይኒንግ ስፒዱን ይጨምርላችኋል ማለት ነው ከዛ ለእናንተ የሚጠበቀው ለማስጀመር እዚህ ጋር አረንጓዴ ስታርት አርኒንግ ምትሏን በትን መንካና ስታርት አርኒንግ ምትሏን ከነካችሁ በኋላ እዚህ ጋር እንግዲህ ትንሽ የሚጠይቃችሁ ጥያቄዎች ይኖራል what industry are you working in ይለናል ለምሳሌ እዚህ ጋር እኔ ወርታችሁ ወርጄ IT and networking ልለው እችላለሁኝ ከዛ በኋላ sub industry ሲላል የፈለጋችሁትን ነገር ማለት ይችላልላችሁ እናንተ እንግዲህ ያላችሁበትን ኢንዱስትሪ ማለት ነው ይሄን ነካውና ኔክስት ልለው እችላለሁኝ ከዛ በኋላ ፉል ታይም ታይ ፓርት ታይም ጃብ ወይንስ አም ጀስት ሂር ቱ ኔትወርክ ምትሏን መንካት ይችላልላችሁ ማለት ነው እዚህ ኢንተረስትድ ይሆናችሁበትን ጃብ ነው እየጠየቃችሁ ያለው ፓርት ታይም ጃብ ብላችሁ ኔክስት ልለው እችላልላችሁ ዱ ዩ ኦን ክሪፕቶ ከረንሲ ለናን ኢየስ ልለዋለሁኝ እኔ ክሪፕቶ ከረንሲ ካላችሁ ኢየስ ማለት ይችላልላችሁ ከዛ በኋላ ኢፍ ኢየስ ኢንተር ዩር ፈርስት ቦት ክሪፕቶ ከረንሲ ለናን መቼ እንደገዛችሁ የመጀመሪያ ክሪፕቶ ከረንሲያችሁን ማስገባት ይችላልላችሁ ማለት ነው 2020 ያለዋለሁኝ ከዛ በኋላ ኢየስ ምትሏን መንካ ነው አረንጓዴ በትን ሲጋ ኢየስ ምትሏን ኔክስት ምትሏን እንነካና ምን ክሪፕቶ ከረንሲ ለመቻችሁ ይላችኋል እኔ ሁሉንም መንካት ይችላልላችሁ እኔ USDT, Bitcoin, BNB, Ethereum, Solana, next day, then do all the
thank you for your feedback ብሩና ክሎዝ እናረጋለን ማን currently earning ይለናል እንግዲህ 0.002 BNDX የሚባል ኮይን ሰብስበናል ማለት እንዴ እንዴ ያለ እንግዲህ መሰብሰብ ይጀምራል 3 ጋባ 4 እንዴ እንዴ ያለ እንግዲህ የማይኒንግ ስፒድዋል እዚህ ጋር ባለቹ ማይኒንግ ስፒድ ማየት ይችላልላችሁ ማለት ነው እዚህ ጋር ደግሞ የፕሮፋይል መልእክታችሁን እዚህ ጋር ያለቹ አንክታችሁ ማይኒንግ ስፒዳችሁ ሞር እንዴ ቡስት እንደምታደርጉት ለማሳየት ያክል እዚህ ጋር እንግዲህ ፎርሙላችሁን ሙላችሁ ይችላልላችሁ ቬሪፋይ ማድረግ ይችላልላችሁ አካውንታችሁን እዚህ ጋር ቬሪፋይ ይላል እዚህ ጋር ፎቶ አስገቡ ይላችኋል ወርክ ስቴሽን ዲስክሪፕሽን አባውት ዩርሰልፍ ስለራሳችሁ የሆነች ነገር ጻፉ ይላችኋል የምትሰሩበትን ከተማ የታገር እና የምትሰሩ ምናምን ከዛ እዚህ ጋር ደግሞ ፎቶ አፕሎድ አድርጉ ይላችኋል ማለት ነው የራሳችሁን ፎቶ አፕሎድ ካርጋችሁ በኋላ አንቬሪፋይድ ምትሏን ነክታችሁ እንግዲህ ቬሪፋይ ማድረግ ይችላልላችሁ ማለት ነው ከዛ በኋላ እዚህ ጋር የቡስት ሬቷን እንዲህ ይጨምርላችኋል ማለት ነው ከዚህ ጀምሮ ለማሳቀየት ያክል ያው ፕሮፋይል ፒክቸር ዩዘር ኔም ሾርት ዲስክሪፕሽን ኤክስፒሪንስ ኤዱኬሽን ኤዱኬሽን ሌቭላችሁ የትምህርት ደረጃችሁን ኤክስፒሪንስ ማለትም የስራ ልምዳችሁን ማስገባት ይችላልላችሁ ሶስት ዲስክሪፕሽን ማለትም አጭር ስለራሳችሁ description ማስገባት ይችላልላችሁ username usernameአችሁን ማስገባና profile picture ደግሞ photo ማስገባን ነው ማለት ግዴታ እናንተ መሆን የለበትም የሆነ photo ማስገባት ይችላልላችሁ ማለት ነው አሁን ለጊዜው ይሄንን x እንለውና እንመለሳለን ማለት ነው ስምትሯን ከነካን በኋላ እንግዲህ እዚህ ጋር እንደሚሞላ ምናምን ቀጣይ ቪዲዮ ላይ እንዴት ኤዱኬሽን ሌቭ ናችሁ ሪዚሜያችሁን ምናምን እንዴት አፕሎድ እንደምታደርጉ ሙሉ በሙሉ ስፒዳችሁ እንዴት እንደምትጨምሩ ደግሞ ቀጣይ ቪዲዮ ላይ ሰራላችኋለሁ ፕላስ ዊዝድሮዋል ምናምን የሚያሳስሩት ነገር በሙሉ አሳያችኋለሁ አሁን ይሄን አፕሊኬሽን እንድታቆት ያክል ነው ፕላስ ደግሞ እዚህ ጋር የጆብ ምልክት አለች ጆብ ምትሯን እንደነካታለ እዚህ ጋር እንግዲህ ፋይንድ ዩር ድሪም ጆብ ይለና ጆብ ዩ አፕላይድ ምናምን ብሎ ያመጣልና እዚህ ጋር በረምብ አሳያችኋለሁ ቀጣይ ቪዲዮ ላይ እንዴት ስራዎችን ሰርተን ደግሞ more በረምብ ይሄው jobs are coming to you ይለና እንግዲህ አራ ስራዎች እንግዲህ ማካበቢያቸው ያሉ ስራዎችን እንዴ ደሞ እንደምሰሩ እናሳያችኋለን ማለት ነው በቅርቡ ሎንች ማለትም ስለሚለቀቅ ይሄ አፕሊኬሽን ይሄ ፊቸር አፕሊኬሽኑ ተለቀቀም ፊቸሩ ይሄ ማለትም ይሄ የስራ መስሪያ መንገዱ እናም በቅርቡ ስለሚለቀቅ ፕላስ ዊዝድሮዋሉ ምናምን ባንድ ያርጊ ቀጣይ ቪዲዮ ላይ አንድ ቪዲዮ ሰርች ደግሞ በረምብ የሚያብራራላችሁ ስለዚህ አፕሊኬሽን አሳያችኋለሁ ማለት ነው ይሄን እንግዲህ ማይንድ ታረኩበት ነው እስከዛው ድረስ ገና አዲስ ስለሆነ በረምብ ማይንድ ማድረግ ይችላልላችሁ አዲስ አፕሊኬሽን ስለሆነ በረምብ ማይንድ አድርጋችሁ ሰብስባችሁ ኮይኑ ገና ላንች ሲደረግ ምናምን ቡስት ይኖራል ቡስት ይደረጋል ማለትም ኮይኑ ይሄ BNDX የሚባለው ኮይን ሲለቀቅ እንግዲህ ትረስት ዋሌት ላይ ፎሲፒ ላይ ብዙ አፕሊኬሽኖች ላይ ይለቀቃል ተብሎ ይጠበቃል እነዚህ ላይ በሙሉ ሲለቀቅ እንግዲህ እናንተ ኦሬዲ ስለሰበሰባችሁት ኮይኑ ከ100 300 ዶላር አንዱ ሊሆን ይችላል 400 እስከ 1000 ድረስ ሊደርስ ይችላል ኮይኑ በጣም አሪፍ ፊቸር ያለው ኮይን ነው በረምብ አጠንቻለሁ ይሄንን አፕሊኬሽን ማለት ነው በረምብ እንግዲህ ሪሰርች ሰርቼበታለሁ በጣም አሪፍ አፕሊኬሽን ነው ሁላችሁም ከናንተ የሚጠበቀው አንዴ ከገባችሁ በኋላ ካረንትሊ አርኒንግ ይለናል ወጣችሁ እንግዲህ ስታርት አርኒንግ ብላችሁ ተወጡና በ24 ሰዓት ውስጥ እንግዲህ ተመለሳችሁ ድጋሚ ስታርት አርኒንግ ምትሩ አንድ ድጋሚ ሲጋት እንኳታላችሁ ሪዚማችሁ ምናምን ደሙን እንደሚሞላ ቀጣይ ቪዲዮ ላይ ሳያችኋለሁ በረምብ ደሞ እንዲገባችሁ ሰብስክራይብ ፎሎ ሼር ማድረግ እንዳደረሱ በረምብ እንዲገባችሁ ቀጣይ ቪዲዮ ስለምሰራላችሁ እንዳያመልጣችሁ ሰብስክራይብ ማድረግ እንዳደረሱ ማለት ነው